በአፋር ክልል የሚገኙ የ12ኛ ክፍል መልቀቂያ ፈተና ተፈታኞች በሰመራ ዩኒቨርሲቲ ፈተናውን እየወሰዱ ነው። የክልሉ ትምህርት ቢሮ ኃላፊ አቶ አሊ መሐመድ ፈተናው በሰላማዊ መንገድ እየተካሄደ መሆኑን በዚሁ አጋጣሚ ተናግረዋል። አጠቃላይ ከ84.5% በላይ ተማሪዎች እየተፈተኑ ይገኛሉ ማለት ነው። ከዛ ውስጥ 15.5% ደግሞ ፈተናው ላይ ያልተገኙ ናቸው። 15.5% ማለት ለምንድን ነው ያልተገኙት በሚል ስንገመግም ደግሞ እነዚህ አምና በጦርነት ምክንያት በድጋሚ ፈተና እንዲወስዱ ብለን ትምህርት ሚኒስቴር ከፈቀደላቸው ተማሪዎች መካከል የሚገኙ ተማሪዎች ናቸው። እነዚህ ተማሪዎች በተለያዩ ሙያዎች የተሳተፉና የሚማሩ በዲፕሎማ በተለያዩ ሙያ የተሰማሩ መሆናቸውን ነው የተረዳ ነው። ስለዚህ አጠቃላይ በአፋር ብሔራዊ ክልላዊ መንግስት የፈተናው አሰጣጥ በጣም ጥሩና ምንም አይነት ችግር የሌለበት እና ሙሉ በሙሉ በሰላማዊ መንገድ እየሄደ ይገኛል ማለት ነው። ዛሬ ሁለተኛ ቀናቸው ነው።